ያሰቡ ሲሳካ ከመየት የተሻለ ነገር መቼም ምንም የለም። የዛሬ 3 አመት አካባቢ ክቡር አባዱላ ገመዳ ዲቦራ የሚለው መጽሐፍ እንደጻፉ ስናስተዋውቃችሁ ፋውንዴሽን እንደሚያቋቁሙ ቃል ገብተው ነበር። እንግዲህ ቃል የገቡት ፋውንዴሽን ተቋቁሞ በስራ ላይ ነው። ዛሬ ዲቦራ ፋውንዴሽን የት ጋር ነው ያለው? ምን ነገሮች የተከናወኑ ነው የሚለው ለእናንተ ልናካፍላችሁ ወደናል። አብረን እንቆይ። ስሜ መና ታፈሰ ጋረደ ይባላል። በዲቦራ ፋውንዴሽን ውስጥ ዋና ስራ አስኪያጅ ሆኜ ነው የምሰራው። አሁን ዲቦራ ፋውንዴሽን ያው እንደምታውቁት በሄልት በኤጁኬሽን እና በፖሊሲ አድቮካሲ ላይ ነው ስራ የምንሰራው እና በሶስቱም ኤሪያዎች ላይ ብዙ አይነት አክቲቪቲዎች እስካሁን ድረስ አከናውነናል እና በሄልት በኩል ሪሰርች ጀምረናል፣ ቤስላይን አሴስመንት ጀምረናል። ወደ 19 ሆስፒታሎች የሄልት እና ኤጁኬሽን ፕሮፌሽናሎቻችን ጎብኝተው የቤስላይን አሴስመንት ፕሬቨለንስ ኦፍ ዳውን ሲንድሮም የሚለውን ሪሰርች አድርገዋል። 12ቱ የገቨርንመንት ሆስፒታሎች ናቸው፣ 7ቱ ደግሞ የፕራይቬት ሆስፒታሎች ናቸው። በተጨማሪም ደግሞ በሄልት ኤሪያ ላይ የዲቦራ ኢንቪዥን በሚባል መሪ ቃል በየወሩ የአይን ምርመራ በነፃ ለህፃናት በማድረግ ዝግጅት አድርገናል። ኦን ቶፕ ኦፍ ዳት ደግሞ ከተለያዩ የኢንተርናሽናል ኦርጋናይዜሽኖች ጋር ፓርትነርሺፕ አድርገን የሄልት እና የኤጁኬሽን ፕሮፌሽናሎቻችንን ስልጠና በመስጠት ላይ እንገኛለን። ኢንክሉሲቭ የሆነ ኳሊቲ የሆነ የሄልት ሰርቪስ ለመስጠት ስለምንፈልግ ቲማችንም ደግሞ ሬዲ እንዲሆን በዛ ኤሪያ ላይ እየሰራን ያለ ነው፣ በጤና ላይ። አዎ። እናም ደግሞ ከዶክተር ሊያ ታደሰ ጋር እና ሚኒስትሪ ኦፍ ሄልት ጋር ተፈራርመን ኤምኦዩ ተፈራርመን ከእነሱም ጋር ደግሞ በዚህ በሄልት ኤሪያ ላይ ምን መስራት እንችላለን፣ በዳውን ሲንድሮም የተወለዱ ህጻናትን እንዴት አድርገን መርዳት እንችላለን የሚለውን በካፓሲቲ ቢልዲንግ በትሬኒንግ ላይ እየሰራን እንገኛለን። በትምህርት ላይ ደግሞ ኢንክሉሲቭ ኤጁኬሽን ወይ አካቶ ትምህርት ላይ ነው ፎከሳችን። ያው ዲቦራ ፋውንዴሽን ኢንክሉሲቭ ኤጁኬሽንን በጣም አድቮኬት የምናደርገው ህጻናት በዳውን ሲንድሮም የተወለዱ ህጻናት ለብቻቸው አግልለን ማስተማር ሳይሆን ከሌሎች ከቲፒካሊ ዲቨሎፒንግ ህጻናት ጋር አድርገን ማስተማር ነው የምንፈልገው። ስለሆነ በዚህ ኤሪያ ላይ ኢንክሉሲቭ ኤጁኬሽን እንዴት አድርገን ነው ፕሮሞት ማድረግ የምንችለው የሚለውን ኢትዮጵያ ውስጥ በብዛት ስለሌለ ዶክተር ኢንጂነር ጌታሁን ከሚኒስትሪ ኦፍ ኤጁኬሽን ጋር፣ ዶክተር ዘላለም አዲስ አበባ ኤጁኬሽን ቢሮ ጋር፣ ከዶክተር ቶላ ቨሪሶ ደግሞ የኦሮሚያ ኤጁኬሽን ቢሮ ጋር ሆነን የዚህ የኢንክሉሲቭ ኤጁኬሽኑን ፖሊሲ ላይ ለመስራት ብዙ ፓርትነርሺፖችን ክሬት አድርገናል፣ ኤምኦዩዎችን ተፈራርመናል። ሌላም ደግሞ አስተማሪዎቻችን እና ሄልት ኬር ፕሮፌሽናሎቻችን ቤተሰቦችን በየወሩ እዚህ እየጠሩ ፋውንዴሽን እየጠሩ የኤጁኬሽናል የሆነ ስለ ዳውን ሲንድሮም ማስተማር ላይ ብዙ ስራ እየሰራን ነው። ዋናው ደግሞ እስከዛሬ የሰራነው ትልቅ ስራ የአዲስ አበባ ኤጁኬሽን ቢሮ ወደ 49 የገቨርንመንት ትምህርት ቤቶች ሊስት ልከውልን አካቶ ተብለው የተሰየሙ ትምህርት ቤቶች ስለሆኑ ቲማችን እዛ ሄዶ ኦብዘርቭ አድርጎ ምን አይነት ኒድ አላቸው ብለን እሱን አሴስ አድርገን ይሄንን ደግሞ አሴስመንት ተጠቅመን ሪፖርት ሰጥተን በዚህ ሪፖርት መሰረት ደግሞ ትሬኒንግ ለአስተማሪዎች ለስፔሻል ኒድስ አስተማሪዎች ለመስጠት እየተዘጋጀን ነው። ሶ በኢትዮጵያ ውስጥ የዓለም አቀፍ የዳውን ሲንድሮም ቀን ይከበር ነበር በማርች ላይ ማለት ነው፣ ማርች 21 እና ዲቦራ ፋውንዴሽን ደግሞ የመጀመሪያውን የእግር ጉዞ የዳውን ሲንድሮም ወርልድ ዳውን ሲንድሮም ዴይ ማርች ጉዞ ከዲቦራ ጋር በማድረግ ትልቅ የአድቮካሲ ስራ ሰርተናል። በጣም ብዙ ቤተሰቦች ናቸው የተሳተፉት። ያው ጊዜው የኮሮና ጊዜ ስለሆነ ነምበሩ ሊሚትድ ነበር፣ ግን ከደንበል እስከ ዲቦራ ፋውንዴሽን ድረስ መንገድ አዘግተን ከቤተሰቦች ጋር ሆነን ህጻናትም ዳውን ሲንድሮም ያላቸው ህጻናት የሌላቸውም ህጻናት አብረው ሆነው እንደ ፌስቲቫል አይነት የሆነ ዝግጅት አዘጋጅተን በጣም ትልቅ አድቮካሲ ስራ ሰርተናል። ከዚህም በተጨማሪ ደግሞ ሶሻል ሚዲያችን እየተጠቀምን ስለ ዳውን ሲንድሮም ሶሳይቲውን ማስተማር እንፈልጋለን። ለምን በብዛት ቤተሰቦች ኮሚኒቲውም ደግሞ ስለ ዳውን ሲንድሮም ብዙ ስለማያውቅ አንዳንዴ ከኦቲዝም ጋር
እንትን ይላቸዋል ያደባልቋቸዋል ያምታቷቸዋል እና እሱን ዲፈረንሱን ለማስተማርም እንፈልጋለን ከሌሎች በኦቲዝም ላይ የሚሰሩ ኦርጋናይዜሽኖችም ጋር አብረን ሆነን ይሄንን ዲፈረንስ ክሊየር ማድረግ እንፈልጋለን ስለሆነ አድቮካሲ ስራችን በእንደዛ አይነት ነው እንዴት ነው ቪዲዮ ተመቻችሁ ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ So, hey, school and training center mingabna baw ba legatafo legadadi bemiganyo katama ust no. School and training center 5.8 hektar lay no yegenaban yallano. Betam tilik no CCD fillefit no ndamtaqut. Sicharras he tegambto sicharras ye ka kindergarten iska high school dress timirt bet inoral, therapy center inoral, TOT center inoral, administrative building inoral. እነዚህ ሁሉ ያስፈልጋሉ ብለን እናስበው የኢንክሉሲቭ ኮሚኒቲ ቢልድ ማድረግ ካለብን ለነዚህ ህፃናት ደግሞ ሴፍ የሆነ ኮሚኒቲ ክሬት ማድረግ አለብን ግንባታው አሁን ግንባስ አስገንብተናል አትክልቶች ምናምን ኦሬዲ ተክለናል አስፋልቱ ተሰርቷል ትንሽ ለየት ያለ ግንባታ ነው እየሰራን ያለ ነው ክረምትም ሲመጣ ይሄ ግንባታ እንዳይቆም ብለን አስፋልቱን አሰርተን የ ሃይ ስኩሉ ተጀምሯል ኤሌመንተሪ ተጀምሯል ቴራፒው በጣም እየተፋጠነ ነው ያለው ያው እንደምታቁት የ ምንድነው የ ማቴሪያል እጥረት ስላለ እሱን እንትን ለማለት ለማፋጠን ትንሽ ችግር አጋጥሞ ነበር ግን ያፋጠንን ቶሎ ብለን ስንጨርስ ደሞ ሆፕፉሊ የቴራፒ ሴንተሩ መጀመሪያ ይጨርሳል ቶሎ ብለን ቴራፒ ለመጀመር ነው ለነዚህ ህፃናት ቴራፒ ከጀመርን ይሄ ስኩል ሬዲነስ በሚለው ኤሪያ ላይ እነዚህን ልጆች ለትምህርት ቤት ብቁ እንዲሆኑ አርገን አዘጋጅተን ከዛን ትምህርት ቤቱ ደግሞ ሲከፈት ወደ ትምህርት ቤት ለማስገባት ነው የሰፋን ያለነው አሁን ኦብዘርቬሽን ጀምረናል አንዳንድ ሴቪየር ኬስ ያላቸውን ህፃናት እያመጣን ከቲማችን ጋር ሆነን ኦብዘርቭ እያደረግን ነው ሁላችንም በየኤሪያችን ትንሽ professionalists ስለሆነ more inclusive የሆነ treatment ነው መስጠት የምንፈልገው ይሄም ደግሞ የdown syndrome ችግር multi-sectoral የሆነ approach ነው መኖር ያለበት እንጂ አንድ health ብቻ ለብቻ ሆኖ approach ማድረግ የሚችለው ነገር አይደለም education ብቻ ለብቻ ሆኖ approach ማድረግ የሚችል ነገር አይደለም ለፖሊሲም ደግሞ policy makers ብቻ approach ማድረግ ያለባቸው ነገር ስላልሆነ ሁሉም አብሮ ተባብሮ እንዲሰራ ነው በእንግሊዘኛ it takes a village to raise a child ይላሉ እና ፋውንዴሽናችንም ሁላችንም ዲቦራ ነን ሁላችንም ደግሞ አብረን ተባብረን እነዚህን ህፃናት ማሳደግ ስላለብን ከተለያዩ ያው ተቋማት ጋር አብረን ሆነን እየሰራን እንገኛለን ሶ ሌላ ፋውንዴሽኑ የሚሰራበት አንድ ኤሪያ በዳውን ሲንድሮም የተወለዱ ትላልቅ ልጆች ከ15 ዓመት በላይ የሆኑ ህፃናትን እንዴት አድርገን ነው ወደ ወርክፎርስ ላይ መክተት የምንችለውና ራሳቸውን መቻል እንዲችሉ ስራ የስራ ፈጠራ ፕሮግራም ለመጀመር አስበናል ቮኬሽናል ትሬኒንግ ፕሮግራም ብለን አሁን ከአዲስ አበባ ሲቲ አድሚኒስትሬሽን ጋር አብረን እየሰራን እየተባበርን መፍትሄ ለማግኘት በዚህ ላይ እየሰራን ነው ደግሞም በሐረማያ ዩኒቨርሲቲም ጋር አብረን አንድ ኤምኦዩ ተፈራርመን በእነሱም በኩል ደግሞ ይሄንን ሪሰርች አድርገው በክፍለ ሀገር ውስጥ ደግሞ ላሉት በዳውን ሲንድሮም የሚወለዱት ህፃናት መፍትሄ ለማግኘት እየሰራ ነው ያው ዲያስፖራ ነሽ ስለሚሉኝ እኔ በዲያስፖራነቴ በመጀመሪያ እዚህ ኢትዮጵያ ከውጭ ሀገር አለ ይሄ እንደዚህ አይነት ሰርቪስ አለ plenty no professionalochu gin ethiopia us metto la hagarachin ihenin aynet service mestet betam like midno passion yasfelligwal gin demo society achin demo betam yasfelligaw neger silhone endez aynet center endez aynet service እየመጡ ደሞ ኢንቨስት ማድረግ ኢትዮጵያ ላይ እንደዚህ አይነት ኤሪያዎች ላይ ደሞ የምትችሉትን ያህል በፕሮፌሽናችሁ ኮንትሪቢዩት ብታረጉ ትልቅ ዲፈረንስ ለሀገራችን ያመጣልናል ብዬ አስባለሁና ህፃናት በዳውን ሲንድሮም የተወለዱ ህፃናት ለኛ ባርኮት ናቸው እንጂ እርግማን አይደሉም ይሄንንም ደሞ ማየት የምትችሉት የመጣችሁ ቮለንቲር በማድረግ ራሳችሁን ደሞ ኮሚኒቲያችሁ ውስጥ ከነዚህ ህፃናት ጋር ኢንጌጅ በማድረግ
ብዙ ዲፈረንስ ማምጣት ትችላላችሁ ብዬ አስባለሁ። ይህ ቪዲዮ ተመቻችሁ? ከታች Subscribe የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። ሰላም ቢኪ አባዱላ ባላላው በዲዋራ ፋውንዴሽን የIT ሄድ እና የምክትል ስራ አስኪያጅ ነኝ። ዲዋራ ፋውንዴሽን መስራት 2 አመት ሆኖኛል መስራት ከጀመርኩኝ። አሁን እንደተጀመረ አልጀመርኩም ግን ጀመረና መስራት። ዲዋራ ስትወለድ 8ኛ ክፍል ነበርኩኝ። አናቅም ነበር እናቴ እርግዞና የሆነ ስሜት ይሰማኛል እንደዚህ አይነት ወሬዎች ታውራን ነበር ግን ያው ከተወለደችም በኋላ አላወቅንም ነበር። አጋጣሚ የሆነ 8ኛ ክፍል በባዮሎጂ ላይ ምን ማረው ሆኖ ተገኘ ዳውን ሲንድሮም ማለት እንዴ ከዛን አገናኘውት እህቴም ጋር የሚመሳሰሉ ነገሮች ዛን ዲቮታ ወልዳ እንደሌሎች ጻኖች አታለቅስም ነበር ያው ዳውን ሲንድሮም ድሮች ብዙ ጊዜ አያለቅስም ዝም ነው የሚሉት እና ለምድሮም አታለቅሰው ምን አይነት ጨዋ ልጅ ናት እንዴት ነው የምትሆነው ምናምን ያለን ከእህቴ ጋር ታናሽ እህቴ ጋር እናወራ ነበር። አይኗ ይለያል አፍንጫዋ ይለያል እጆቿ የተለዩ ነበርና ይገርመን ነበር እንጂ ዳውን ሲንድሮም ነው ብለን የማዘንም እንደዚህ አይነት ስሜትም አላደረብንም ነበርና ከዛ ነገሩን እያወቅ ነው እየተረዳ ነው ስንመጣ ደግሞ ደስ ይላልን ይመጣው ብዙ ጊዜ ህክምና ችግር ሲመጣ ነው መጨነቅ የጀመርነው ዳውን ሲንድሮም ሆኖ ብዙ ልጆች የጤና እክል ይኖራቸዋል የሆነ አንድ ነገር አያጣቸውም ወይ ልብ ያማቸዋል ወይ መተንፈስ አይችሉም ወይ የሳምባ ማይ የሆነ ነገር ይመጣልና እሷ የልብ ሳይሆን የሳምባ ሆነና ሐኪም ቤት ነበረች ከሶስት ወራ ጀምሮ እንደዚህ ሐኪም ቤት ነበር 2 አመትም ባንኮክ ሆና ሐኪም ቤት ላይ ነበረችውና ያ ነበር የሚያሳዝነን እሱን ሁሉ ከጨረሰች በኋላ ግን ያው የደስታ ጉዞ ነበርን ከዲቦ ጋር እናቴ ናት ይዛት ሄደችው አባቴ ግን ሊጠይቃቸው አብዛኛውን ጊዜ ይሄዳል ቤት እኔ እና እህቴ ነን የነበር ነው ቤትም እናስተዳድረው የዛኔ እኔ እና እህቴ ነበርን ልጅም ነበርን የዛኔ ነው ሪስፖንሲቢሊቲ የተሰጠን ሁሉንም አስቤዛ እስከመግዛት እንደዚህ እስከማድረግ የዛኔ በደንብ የብቸኝነት ኑሮውንም አየነው እና ያው የናፍቆትም ነገር አለ እዛን እንደዛ ነበር በዳውን ሲንድሮም የተማርኩት አይተናናቅም እኛ ቤተሰብ ሌላ በቅርባችንም እንደዚህ አይነት ልጅ ተወልዶ አይተናናቅም የመጀመሪያ የነበረውና ብዙ ሰው የሚያሳፍር ይመስላል ወይም ለመናገር የሚያሸማቅቅ የማይነገርም ነገር አድርጎ ነው የሚያደርገው የነበረው እኛ ግን ለሁሉም ምን የተናገር ነው ፊት ለፊት ተናግረን እንደዚህ ናት እህታችን ሌላው እርግማን ነው ይሉሻል እንደዚህ አይነት ቃላት ይጠቀማልና እኛ ይሄንን አልተቀበልንም ነበር ከመጀመሪያው ለሁሉም ሰው ተናግረን ለሌሎችም ትምህርት ልጆች መንገድ ላይ ራሱ ካየን ይለያሉ ዳውን ሲንድሮም ልጆችና አይናቸውን ምናምን ስናይ አስቁመን ሰላም እስከማለት እናት ተዋውቀን እንዴት ነው እንዴት እስካሁን እንዴት አደገችልሽ ብዙ ኤክስፒሪየንስ እንደዚህ ከመንገድ ላይ እና ካፌ ላይ አንዳንድ ሰው ይዞ ይወጣል ልጆቹን እና የምናያቸው ነበሩ እና ደስ ይሉ ስታያቸውም ፊቸራቸውም በጣም ነው ደስ የሚሉት ፍቅር የፍቅር የመስጠት እና የመውደድ የመሳም የመደሰት እንደዚህ አይነት የተለየ ጸባይ ያላቸው እና እስቱን እስቱን በማየት ለሰውም በማስረዳት ምን ማለት እንደሆነ እንዴት እንደመጣ በሳይንሱም ዳውን ሲንድሮም ልጅ እንዴት ሊፈጠር እንደሚችል ይሄንን ለሰው መናገር ላይ ነበር ካወቅም በኋላ በጣም ነው ደስ የሚለኝ አንደኛ ከዲቦ ጋር በጣም ቅርብ ነን ከተለየ ከሁሉም ከአባቴም ከእናቴም ከኔ ጋር ትቀርባለች ዲቦና ለሷ መስራቱ ለሌሎች ልጆች እንደሱ አይነት ልጆች መስራቱን ይሄን ስራ በጣም ነው የሚያስደስተው እኔ ባክግራውንዴ ኮምፒውተር ኢንጂነሪንግ ነው የተማርኩት አሁን 2 አመት ሆነኛል ከተመረኩ ይሄን ሰራለሁ ብዬም አላሰብኩም ነበር ከውጭ አባቴን ረዳለው ነበር ያሰብኩት አሁን ግን ሙሉ ለሙሉ እዚህ ነኝ ኮሚትድ ሆኜና ቀስ በቀስ ነው ይሄም የሚመጣው እንደ ዲቦ አይነት ልጆች ማአት ነው ያሉትና እነዚህ ልጆች ዲቦ ያገኘችውን ትሪትመንት ዲቦ አሁን ለዲቦ እኛ ያረግነውን ሁሉም ማድረግ አይችልም ሌላ ኮሚኒቲ ላይ ያለው ሰው እንዳለ ያን ሁሉ ማሳካት አይችልም እና ይሄን ግን እኛ ይሄን በመክፈታችን ማድረግ መቻላችንን ያየነው መሰጠት ያለበትን ህክምና ትምህርት አሁን ለዲቦ ልብስ መልበስ ራሷ እንድትችል ይሄን ሁሉ እኛ ስላወቅን አረግነው አብዛኛው ቤተሰብ ግን አያውቅም እና ይሄን እዚህ ፋውንዴሽን በመኖሩ ይሄንን ለሰው ማድረሱ በጣም ትልቅ ነገር እና ዲቦን እንደ ዲቦ አይነት ልጆችና ዲቦ ትልቅ ቦታ አሁን እኛ ዲቦን እንደ ማደግ ምናምን ሳይሆን ትልቅ ቦታ እንድደርስ እንፈልጋለን በትምህርትም ይሁን በምትፈልገው ኢንትረስት በሚያደርጋት ነገር ትልቅ እና ሌሎችም ልጆች ደግሞ ይሄ እድል እንዲኖራቸው ስለምፈልግ እዚህ መስራቴ ይሄ ደስ ይለኛል። ዲቦ በጣም ጨዋታ የምትወድ ቀልድ የምትወድ ተንኮል አንዳንዴ ጣል ጣል ታደርጋለች ሁሉንም መረዳት የምትችል ምንም እሷ ፊት ሚስጥር ማውራታችን ሁሉንም የምታቅ እና በልዩ ፍላጎቷ ደግሞ አሁን እሷ የሞዴሊንግ ፍላጎት አላት ይህንንም እያሰራናት ነው አሁን ባለፈውም በቅርቡ ፎቶ ሹት አድርገናል እንደምታስቢያት አታስቸግርም አሁን 13 ዓመቷ ሊሞላ ነው
ኦክቶበር 13 ተወናለች ግን አሁንም ቢሆን ባልፎት አግሯን አስተኩሰናት ቀሚስ ዲዛይነር ሰርቶላት እንደዚህ አይነት ፍላጎት አላትና ይብዙ እና ፍቅርም ዘፈን ትወዳለች መደነስ ትወዳለች ቀን ማውራት ቁጭ ብላ አሁን ብዙ ሰው እነዚህ ልጆች ያወራሉ ቁም ነገር ብለው ስለማያስብ አያወራቸውም እና እኔ አሁን እሷን ሳወራት ቁጭ ብላ ማውራት ትወዳለች መነጋገር ማሰብ ስካ አሁን ከከፋሽ ራሱ ምን ነው ብላ መጠየቅ የምትወድናት እና ደስ የምትልጅ ናት ያስተማሪ ነገር አንድ ሰው የሆነ ነገር ኮሚትድ ሆኖ እንስራው ካለ እና በንጹህ ልብ ስራ መስራት እንደሚቻል ያስተማረኝ ነገሮች የማይሳኩ ነበር የሚያስፈራል እንደዚህ አይነት ትልቅ ስራ መጀመር ከአባቴ ጋር ስናወራ እንደዚህ ነገር ግን እንዴት ነው እናደርገው ብለን ምንጨነቅበት በጣም ብዙ ቀን አለ እንዴት ሊሆን ነው ከምንችለው በላይ ሊሆንብን ነው ወይ ብለን አስበናቃለን ሁሉም እንዲመ ፐርፌክት ሆኖ አልነበረም የተጀመረው ግን ቀስ በቀስ ሁሉም ስራ ረጋ ብለሽ ልብሽን ሙሉ ለሙሉ ሰጥተሽ በመስራት ምንም ነገር እንደሚሳካ አይተናልና ማሳካቱን ከዚህ ወደ በኋላም ራስ ለሌሎች ትምህርት ሰጥተን ሌሎች እንደዚህ አይነት ነገር እንዲያረጉ እኛ አሁን ዲቦራ ብራንች አውት ማድረግ እንፈልጋለን ይሄ ካለቀ በኋላ ብዙ ከከተማዎች ውጪ አዲስ አበባ ላይ ብቻ አይደለም እነዚህ ልጆች ያሉት ከከተማ ያለው ደግሞ ይበዛል ያንን ብራንች አውት ማድረግ እንፈልጋለን ይሄንን ለሌላ ሰው ማበረታታት ሰው ከኛ ጋር ከኛ ጎን ሆኖ ብራንች አርጎ እንዲሰራ እንፈልጋለን ያው ይሄንን ማለት እንፈልጋው እነዚህ ልጆች በትንሽ ነገር ትልቅ ቦታ መድረስ የሚችሉ ናቸው መገለል የለባቸውም የመሰጠት ያለባቸው አስቴንሽን ከተሰጣቸው የመድረስ ያለባቸው ቦታዎች ይደርሳሉ ማግኘት ያለባቸው ፍቅር ማግኘት አለባቸው ሰውም ደሞ ማህበር ሰቡም ደሞ ጀጅ ማድረግ የለበትም ይሄ እርግማን ነው ኃጢያት ነው የተሰራው ምናም እንደዛ እንዳልሆነ ይሄ በየቤቱ አይተናል በየማንም ንጹህ ሰው የለም የሚሰራ የሚወለድ ልጅ እኛ አይደለንም ምን ወስ ነው ምን አይነት ልጅ እንደሚወለድ እና ያው ሌሎች ልጆችንም የሌሎች እናትንም ስሜት ሰው ባይጎዳ ደስ ይለኛል እና በጣም ነው ማመሰግነው እንዴት ነው ቪዲዮ ተመቻችሁ ከታች ሰብስክራይብ የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ስሜ ዶክተር ረዴት ተስፋ ይባላል። በዲቦራ ፋውንዴሽን ውስጥ በጠቅላላ ሕክምነትና ኮሚኒቲ ስቶሪዎችንና አድቮኬሲ ላይ ነው የምንሰራው። አሁን ላይ ላለፉት 8 ወራት ያን ነበር ስራ የነበረው። አሁን ላይ እያደረግን ያለ ነው እንዳልኩሽ ኮሚኒቲ ስቶሪዎችን እንሰራለን እናዘጋጃለን እንዲሁም ደግሞ በሌሎች መንገዶች ከህክምና ባለሙያዎች እንደዚህ ሪፈር ተደርጎ ወደኛ ጋር የሚመጡ ይኖራሉ። ስለዚህ እነሱን ምንድነው እናደርጋቸው እንመዘግባቸዋለን ስንመዘግብ ደግሞ ለእያንዳንዳቸው ፋሚሊ ፕሮፋይል እና የጻኑ ደግሞ ፕሮፋይል ይኖራቸዋል ማለት ነው። እና ያ ፕሮፋይል ምን ያካትታል? ከአይደንቲፊኬሽናቸው ከስማቸው ከቤተሰባቸው ኢንፎርሜሽን ካድራሻቸው ጀምሮ ከዳውን ሲንድሮም ጋር በአንዳነት የምንሰራው እሱ ላይ ስለሆነ የአእምሮ እድገት ውስንነት ያለባቸው ህጻናት በአጠቃላይ ቢሆንም በአንዳነት የዳውን ሲንድሮም ያለባቸው ህጻናቶች ላይ ነው የምንሰራው። ስለዚህ እነዚህ ህጻናቶች ከተወለዱ ጊዜ ጀምሮ በህክምና ረገድ ሊሆን ይችላል፣ በህብረተሰቡ ላይ በሚያደርስባቸው ጫና ሊሆን ይችላል፣ ኢኮኖሚካሊ የደረሰባቸው ጫና ካለ እንዲሁም ደግሞ ከፋውንዴሽኑ ምን ነገርን ይጠብቃሉ የሚሉት ነገሮች ላይ እንሰራለን። ስለዚህ ከተለያየ ቦታ ከተለያየ ማህበረሰብ ለምሳሌ አንድ ሰው እዚህ ከተመዘገበ ሌሎች ሰዎች ሲነግሯቸው ደግሞ እኛ ጋር መጥተው ይመዘገባሉ ማለት ነው። በዛ መንገድ ነው የምናገኛቸው። አይ አሁን ላይ የእድሜ ገደብ የለንም። ገና ከእርግዝና ጊዜ ጀምሮ ዳውን ሲንድሮም የሚያሳይ ምልክት ያለባቸው በምርመራ ከተነገራቸው ጀምሮ በማንኛውም የእድሜ ግሩፕ ውስጥ ያሉትን ህፃናቶችም ሆነ አዋቂዎች እንቀበላለን ማለት ነው። አዎ የተለያዩ ይኖራሉ። እንዳልኩሽ ዋና ከምንሰራቸው ነገሮች እነዚህ የኮሚኒቲ ስቶሪ አንዱ ነው። ሆኖም ግን በየወሩ የምናደርጋቸው የግንዛቤ ማስጨበጫ የፎከስ ግሩፖች አሉ። እርስ በርሳቸው እንዲማማሩ የምናደርጋቸው ማለት ነው። ሌላው የተሻለ ነገር እያደረገ ከነበረ ወይም ደግሞ ኮሚኒቲው ቤተር ቤኔፊት እያደረጋቸው ከነበረ እነዚህን ወላጆች እነሱም የግንዛቤ ማስጨበጫ የምናደርግበት ነገር አለ። ግን እንዲሁም ደግሞ በየቤታቸው እየሄድን ፌስቡክ ላይ የተለያዩ የማህበረሰብ ድረገጾች ላይ እየሄድን እናካፍላቸው ያንን ምን ሰራባቸዋለሁ ቤት ለቤት እና አንዳንዶቹ ያው የተሻለ ግንዛቤ ያላቸው አሉ። ከተሻለ ውቀት እንደዚህ ካላቸው የህክምና ባለሙያዎች ቤተሰባቸው ውስጥ ስላለ የተሻለ ሰፖርት ሲስተም ያላቸው አሉ። የዛን ያክል ደግሞ በማህበረሰቡ ዘንድ በደንብ የታወቀ የጤና እክል ስላልሆነ ምን ያደርጋሉ የማግለል ነገር አላቸው።
ከራሳቸው ከፓርትነራቸው ጀምሮ ማለት ነው። ስለዚህ ትዳር የፈረሰባቸው በዚህ ምክንያት ደግሞ ኑሮ የከበዳቸው አሉ። እንደዚህ እንደዚህ አይነቶች እና የህክምና ወጪያቸው መሸፈን ያልቻሉ አሉ። ብዙ ጊዜ ደረሰባቸው አሉ እና ይሄንን ደግሞ እኛ እንደ ፋውንዴሽን እርዳታ እናደርግላቸዋለን በተቻለን አቅም። ነገር ግን እንደዚህ የመንዝሊ ኢቨንቶች በመናዘጋጅበት ጊዜ አሁን ለምሳሌ ዴር ወዚስ ፋሚሊ ልጁ ሲወለድ ከዳውን ሲንድሮም ጋር እንደተወለደ የሚያቅ አባት ነበር። ነገር ግን እሱ ኢሞሽናሊ ሬዲ ናት ብሎ አላሰበ ወይም ደግሞ ያንን ነገር ለመቀበል ዝግጁ ናት ብሎ ስላላሰበ ባለቤቱ ለአመት ያክል አልነገራትም ነበር። ግን ስሩ ዳት ፕሮሰስ ግን ብዙ ነገሮችን ሜዲካል ኤክስፔንሶችን ቴክ ኬር ሲያደርግ የነበረው እሱ ነው። ሆስፒታል ቼክ፣ ብዙ ነገሮች። አንድ ህፃን ልጅ ከዳውን ሲንድሮም ጋር ከተወለደ በኋላ የተለያዩ ማድረግ ያለባቸው የህክምና ፕሮሰሶች አሉ ማለፍ ያለባቸው እና ያንን ነገር ሁሉ እሱ ቴክ ኬር ሲያደርግ ነበረ እና ከዛ በኋላ ሬዲ ናት ብሎ ሲያስብ ካልምናት ብሎ ሲያስብ ያንን ነገር ነግሯት ስቲል ደግሞ ቤት ከመቀመጥ ይልቅ ወጣ ስራ እንድትሰራ ያደረገ እሱ ቤት ሆኖ ስራውን እየሰራ በብዙ ነገር የሚያግዛት አለ ማለት ነው። እና ያንን ደግሞ ለማህበረሰቡ ስናወጣ ኢንካሬጅ ያደርጋቸዋል። ገብቶሻል? እንግዲህ የዛሬ ህይወት የተከታተላችሁ ይመስል ነበር። ስለ ዲቦራ ፋውንዴሽን ምን እየሰራ እንዳለ በቂ እውቀት ጨብጣችኋል ብለን ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።